ጤና ይስጥልኝ ውድ ተመልካቾቻችን ይህ በህይወት ቴሌቪዥን የተዘጋጀ የሚቀርበው የትዳርና ቤተሰብ እንዲሁም የልጆችን አስተዳደግ የምንዳስስበት የቤተሰብ ፕሮግራም ነው አብራችሁን ቆዩ መልካም ጊዜ በህይወት ቴሌቪዥን የሚቀርበው የቤተሰብ ፕሮግራማችን ላይ አትኩሮት ሰጥተን የምነጋገርበት ወይም የምናየው ሀሳብ በትዳር ውስጥ ወይም ደግሞ በቤተሰብ ውስጥ የሚገጥምን ግጭት እንዲሁም ደግሞ ያንን ግጭት የምንፈታበትን መንገድ ነው ታስታውሱ እንደሆነ ባለፉት ፕሮግራሞቻችን ላይ በተለይም ተግባቦትን ትኩረት ሰጥተን ተነጋግረናል እና በቤተሰብ ውስጥ በትዳር ውስጥ በጥንዶች መካከል ሊኖር ስለሚገባው የተግባቦት ሁኔታ የተግባቦት መንገዶች ጤናማ ተግባቦትን እንዴት እንፈጥራለን የሚሉትን ሀሳቦች በሚገባ ተመልክተናል ሆኖም ተግባቦት በተዛነፈና ወይም ደግሞ በቂ የሆነ ተግባቦት በሌለበት ሁኔታ ሁልጊዜ ግጭት አይቀሬ ስለሆነ ግጭት ደግሞ ምንድን ነው የሚለውን ነገር እንደገና መፍቻውን ደግሞ በዛሬው ፕሮግራማችን እንመለከታለን ለዛ ሀሳብ እንዲረዳን ወይም ለመንደርደሪያ እንዲረዳን ግጭት ምን ማለት ነው ወይም ደግሞ የተግባቦት መጉደል ምንድን ነው ከዚህ ጋር የሚያያዙ ሀሳቦችን እንደው እንደ መነሻ እንደ መክፈቻ አድርገን እናያቸዋለን እንግዲህ ግጭት አፈታትን ወይም ደግሞ ግጭትን በምንመለከትበት ጊዜ በአንድ ቤተሰብ ውስጥ የሚኖረው በቤተሰብ ውስጥ ያለው ግንኙነት ምን አይነት ነው መደበኛ ባህሪው ምንድን ነው ቤተሰቦች ሲኖሩ መደበኛ የግንኙነት ወይም ደግሞ የተግባቦት ባህሪው የዚያ ቤት ምን ይመስላል እያልኩኝ ያለሁትኝ ግጭትን ስናነሳ ሁልጊዜ ጊዜ ከተግባቦት ጋር ተያያዥነት ስላለው ያ መደበኛ የግንኙነት ባህሪ ምን ይመስላል የሚለውን ሀሳብ እንዲሁ አእምሯችን ላይ እንድናመላልሰው ነው ሌላኛው እንዲሁ ለመግቢያ የሚረዳን በቤተሰብ ውስጥ ያለው ወይም ደግሞ በእናንተ ቤተሰብ ውስጥ ያለው የውይይት ባህል ምን ይመስላል ተግባቦት አንድ ነገር ነው ወይም መደበኛ ተግባቦት ሁኔታው ምን ይመስላል ነው ሌላው የውይይት ባህሉ ምን ይመስላል የሚለውንም ነገር እንመለከታለን ለምሳሌ ከባድ የሆኑ ጉዳዮችን ለመወያየት በዚያ ቤተሰብ በዛ ትዳር ውስጥ ምቹ ጊዜ ወይ ምቹ ሰዓት ምቹ ቦታ ምቹ ሁኔታ ንስ ትጠቀማላችሁ ነኝን የምናነሳው ነገር ግልጽ ይመስለኛል ወደኋላ ላይ እንግዲህ ሞር በጥልቀት ስንገባ የምናያቸው ናቸው ሌላው በግንኙነት ውስጥ በተለይም በባልና ሚስ በጥንዶቹ መካከል በግንኙነት ውስጥ ብዙ የሚናገረው ሰው ማን ነው ያስ ደግሞ ለምን ሆነ ወይም ደግሞ በምን ሁኔታ ተከሰተ የሚለውንም ሀሳብ እስቲ አእምሯችን ላይ እና መላልሰው እንዲሁም በግንኙነት ውስጥ ግጭትን ትሸሻላችሁ ወይ ግጭትን እስከሸሻችሁ ደግሞ ለምን የሚለውንም ሀሳብ እንዲሁ እንድናየው ነው በመጨረሻም ግጭት በሚከሰትበት ጊዜ እንዴት ትፈቱታላችሁ የመፍቻ መንገዳችሁ ግጭት በሚፈጠርበት ጊዜ ምንድን ነው የሚለውን ሀሳብ እንዲሁ እንደ ውይይት ሀሳብ ሁላችሁም ወይም ደግሞ ተመልካቾቻችን በአእምሯችሁ ላይ እንድታሰላስሉት ነው እነህ የውይይት የመነሻ ሀሳቦቹ እንግዲህ ቀጥታ ከትምህርታችን ጋር ወይም ከዚህ መሰረታዊ ሀሳብ ጋር ተያያዥነት ስላላቸው በስፋት እነዚህን ነገሮች የምናይ ይሆናል እንግዲህ ስለ ግጭት ስናወራ ግጭት መምጫ መንገዶች አሉት መግቢያው ቅድም እንደ በተለይም ደካማ የሆነ ግንኙነት ወይም ደግሞ ውጤታማ ያልሆነ ታርጌቱን የሚመታ ተግባቦት በሌለበት ቤት ውስጥ ግንኙነት ነው ግጭት መከሰቱ አይቀርምና ምንድን ናቸው መንገዶቹ አንዱ ነገር ይሄ ነው ስለዚህ እነኚ የግጭት መምጫ መንገዶቹ ምንድን ናቸው የሚሉትን ሀሳቦች በደንብ ዝርዝር እያልን እያደረግ እንላለን እነኚ ግጭቶችን ደግሞ እንዴት እናስወግዳቸዋለን የሚሉትን ሀሳቦች መወር እየተወያየንባቸው እሄዳለን መልካም ቆይታ እንግዲህ የግጭት መምጫ ዋና ዋና መንገዶችን ነው እኛ የምናሳያችሁ የግጭት መምጫ ዋና ዋና መንገዶችን ስናሳያችሁ እነዚህ ብቻ አይደሉም ማለታችን ነው እንድታውቁ እንወዳለን እንግዲህ ሁለት ሰው ካለ ሁለት ሀሳብ አለ ሁለት አይነት አሳሰብ አለ የሁለቱ ፍቃድ የሁለቱ ስሜት የሁለቱ ነገር ሁል ጊዜ አንድ አይነት ፍሎ ወይም አንድ አይነት መቀባበል ይኖረዋል ተብሎ አይገመትም እንደውም ግጭት የሌለበት ቤት ግጭት ማለት መጥፎኛው ግጭት ሳይሆን በተለይ የአስተሳሰብ መፋተግ የሌለበት ቤት ጤነኛ ቤት አይደለም ተብሎ ነው የሚታሰበው እና እነዚህ ግጭቶች ወይም አለመግባባቶች የሚመጡ ዋና ዋና መንገዶች ብለን ከያዝናቸው የመጀመሪያው ክፍል ከትዳር ጓደኛችን ብዙ ነገር መጠበቅ ይሄ በቤተሰብ ውስጥ እንደ ትዳር ስናይ የችግርን ወይም ግጭትን ሊያመጣ ትልቁን ድርሻ የሚወስድ ነገር ነው እንግዲህ እንደ ክርስቲያን እንደ ሰው ሁልጊዜ ጊዜ ማሰብ ያለብን የእኛ የትዳር ጓደኛ ሰው መሆኑን መዘንጋት የለብንም ሰው ስለሆነን ነው ስለሆንን ነው ማንግባባው ማለት ነው ምንጋጨው ሰው ስለሆንን ነው የአሳሰብ መተላለፍ የሚኖርብን ስለዚህ ሰው መሆኑን እንዘነገዋለን ለምን ይሳሳታል ብለን ሁልጊዜ ጊዜ ስናስብ ፐርፌክት አርገን ያንን የትዳር አጋራችንን ትክክለኛ ሰው አርገን ስንጠብቀው ያ ሰው ሲሳሳት ያ ሰው በደከመበት ሰዓት የእኛ ለቢ በአንዴ የወድቅና ወደ ግጭት ውስጥ እናመራለን ማለት ነው ስለዚህ የመጀመሪያው የመጀመሪያ ዋና እንደ መርህ አርገን የምንወስደው ከትዳር ጓደኛችን አብላጫ ነገር መጠበቅ ሰውነቱን መዘንጋት ማለት ነው እንግዲህ በዚህ በግጭት መምጫ ዋና መንገዶች ውስጥ ሁለተኛ አርገን የምንመለከተው እግዚአብሔር አብሮን እንዳለ መዘንጋት ነው እግዚአብሔር አብሮን እንዳለ መዘንጋት ማለት ምንድን ነው ትዳሩ ቤቱ ወይ ያተቋም የኛና የኛ ይሆናል ስለዚህ እግዚአብሔርን መገኘት ሪኮግኒሽን ካልሰጠ ነው እውቅና ካልሰጠ ነው አብሮነቱን ከዘነጋ ነው ሁሌ መተያየታችን እርስ በርሳችን ይሆናል ሁሌ ደግሞ እርስ በርሳችን ስንተያይ ልክ አይመጣ መፍትሄ ከኛ ዘንድ ስለማይመጣ እኔ ለምፈልጋቸው ሀሳቦች ሊሆኑ ለምሻቸው ነገሮች ሁሉ ሙሉ መልስ ከጆኒ አላገኝም ልክ እንደዛ ደግሞ ጆኒ ከኔ አያገኝም ስለዚህ ግጭት እንዳይመጣ እግዚአብሔር አብሮን እንዳለ መዘንጋት የለብንም አይኖቻችንን እርስ በርስ በጣም መተካከል ሳይሆን አይኖቻችንን ወደ እግዚአብሔር ወደ ላይ ማድረግም ጭምር ይኖርብናል አሁን የምናውራው ሀሳብ መጀመሪያ ላይ ኤክስፔክቴሽን ይሄ መጠበቅ የሚለው አለ ልክ እሱን ተከትሎ ደግሞ ከሌላኛው እንደማንጠብቀው ደግሞ አሁንም ተስፋችንና የብዙ ነገር መልሳችን ወደ ሆነው ወደ እግዚአብሔር ትኩረት እንድናደርግ ያ ያስፈልገናል ያ ባለሆነበት ሁኔታ ግጭት መግባቱ አይቀርም ምክንያቱም የሚተያዩት የሚፋተጉት ሁለቱ ሰዎች ብቻ ይሆናሉ ጦርነቱ የሁለት ሰው ይሆናል የሚልና የግጭት መግቢያ መፈጠሪያ መንገድ አንዱ ነው ብለን እናስባለን ሌላኛው ሶስተኛው በግንኙነት መል በግንኙነታችን ወይም በንግግሮቻችን ወይም በድርጊቶቻችን መል ግልጸኝነት ማጣት ይሄ ትልቁ የግጭት መምጫ መንገድ ነው ግልጸኝነት ማጣት ክርስቲያኖች በጣም በጣም ልብ እንድናረግ እንድታረጉ የምንፈልገው እኛ መሀል የብርሃን አምላክ ነው ያለው የብርሃን አምላክ ጌታ መንፈስ ቅዱስ አለ እሱ ወደ እውነት ሁሉ ይመራል መጽሐፍ ቅዱስ እንደሚናገር ማንም በስውር የሚያደረግ ወደ ግልጽነት እንደሚያወጣ ቃሉ ይነግረናል ስለዚህ አንደኛ በንግግሮቻችን በምንሰራቸው ስራዎች በምናረጋቸው ነገሮች ሁሉ ግልጸኝነት በጠፋ ቁጥር ሰውኛው ማንነታችን አሸንፎን ለመደበቅ በጣርን ቁጥር ለግጭት በጣም ትልቁን በር ይከፍታል ማለት ነው ቅድም መቅደስ ያነሳችሁ ፖይንት አለ እግዚአብሔር አብሮን እንዳለ ስንዘነጋ ነው ይሄኛውን ግልጸኝነት ምናጣው ትልቁ መንገድ ስለዚህ የእኛ አምላክ አለን አብሮ እኛ ብንደብቀውም እግዚአብሔር መደበቅ መደበቅ አይቻልም ደግሞ የምናመልከው አምላክ የብርሃን አምላክ ነው ስለዚህ በብርሃን ውስጥ እንዳለን እየተረዳን በያንዳንዱ እንቅስቃሴያችን ላይ በእያንዳንዱ አካሄዳችን ላይ ሁሉ ጊዜ ማሰብ ያለብን ግልጽ መሆን አለብን በተለይ ደግሞ ለትዳር አጋራችን የትዳር አጋራችንን ለእሷ ግልጽ መሆን ከቻልን በእግዚአብሔር ፊትም ግልጽ ነን ማለት ነው ይህንን ስናዳብር የግጭት መንገዶች እየተቀነሱልን ይመጣሉ ሌላው እንደ ግጭት መምጫ ዋና ዋና መንገድ ብለን እንግዲህ የምናየው ራሱ ግጭት የሚመጣበትን መንገድ ወይም ቀዳዳውን ለይቶ አለማወቅ ነው ቤቱ ጋ ነው እንደ የቤታችን እንደ ኑሯችን እንደ ግንኙነታችን ውስጥ አርገን ማሰብ እንችላለን በአብዛኛው ጊዜ በቤተሰብ ውስጥ የሚመጡት ችግሮች አባትና እናት ከልጆች አስተዳደግ ጋር በተያያዘ ነው ወይ ወይ ደግሞ ከጎረቤት ጋር ነው ወይ ከቤተ ዘመድ ጋር ነው ወይ ወይስ የገንዘብ ኢሹ ሲነሳ ነው ወይ የቤተ ዘመዶች ጉዳይ ሲነሳ ነው ወይ የቱ ነው የግጭት መምጫ መንገዱ ብሎ አለማወቅ በራሱ ግጭቱን እንዲመጣ ያደርጋል ትንሽ የሆነውን ወይም ደግሞ ትንሽ ይሄ ግሬ ዞን የሆነው ነገር እንዲጎላም ጭምር ያደርገዋል ና የግጭት መንገድን ራሱ ለይቶ አለማወቅ ምንድን ነው እንደየቤታችን እንደየኑሯችን እንደየህይወታችን ለአንዱ ቤት የሆነው የግጭት መንገድ ለሌላው ቤት አይሆንም ገንዘብኛ ቤት ኢሹ ሆን ይችላል ነገ ቤት ግን በምንሄድበት ጊዜ በጣም ሴንሲቲቭ የሚጋጩበት መግባባት ላይ ሊደርሱ ማይችሉበት መተማመን ግልጽነት የሚጠፋበት በጣም እንዲያውም በቃ ትልቅ የጦርነት ቀጠና የሚነሳበት ርዕሰ ጉዳይ ሊሆን ይችላል ምንድን ነው እንደናንተ ቤት እያንዳንዳችን ቤት የግጭት መምጫ መንገዱ የሚለውን ለይቶ ማውቁ በጣም አስፈላጊ ነገር ነው የመጨረሻው የግጭት መምጫ ዋና ዋና መንገዶችን ፖይንቶችን ነው እያሳየናቸው ያሉት የተግባቦት ችግር ተግባቦት ማለት አንዳችን ከአንዳችን ጋር የምንግባባበት መንገድ በቋንቋ ይሆናል በአስተያየት ይሆናል በተግባራችን ይሆናል በልባችን ዝንባሌ ይሆናል እነዚህ ሁሉ የተግባቦት መንገዶች ናቸው እና የተግባቦት ችግር በመካከላችን እንዳይኖር መጣር የባለትዳሮቹ ድርሻ ነው ማለት ነው ለምሳሌ መቅደስን ይሄን ውሃ አንሹ ለማለት ይሄን ውሃ አንሹ ብልና እባክሽ በፍቅር ቃል ጠርተን ይሄን ውሃ አንሹ ማለት በጣም ይለያያል ለዚህ የተግባቦት መንገዳችንን ማስተካከል ወደኋላም ገባ ብለን እናየዋለን ንግግሮቻችን አንዳችን ለአንዳችን የምንነጋገረው ንግግር የሚያንጽ መሆን አለበት የሚያንጽ ብቻ ደግሞ ሳይሆን ከውስጥ ከልብ የፈለቀ መሆን አለበት ባለፉት ትምህርቶቻችን ላይ እንዳልነው እኔ የትዳር አጋሬ ባለቤት አደለሁም የትዳር አጋሬ የተቀዳሚው ባለቤት እግዚአብሔር ነው በእርሱ ተወዳለች ይህንን ሀሳብ ሁል ጊዜ ለዚህ ለሚዘነጋው አእምሯችን መንገር አለብን ለሚዘነጋው ልባችን መግለጽ መቻል አለብን ሁል ጊዜ በነገር ነው ሰዓት የትዳር ጓደኛችን እናከብራለን የሚገባትን ወይም የሚገባውን ተግባቦት ከሱ ጋር መፈጸም እንችላለን ማለት ነው እንደ ዝም ብሎ ሰው አንቆጥረውም የትዳር ጓደኛችንን ስለዚህ ለሱም አስፈላጊውን አክብሮት ለሱ ተገቢውን የመግባቢያ ቋንቋ መጠቀም እንጀምራለን ስለዚህ የተግባቦት ችግር ሲኖር ሁል ጊዜ ግጭት ይፈጠራል ዊ ከልቤ እኮ አደለውም ይላሉ አንዳንድ ሰዎች ልቡ እኮ ንጹህ ነበር ይባላል እማይሆን ነገር ነው ከልብ ነው የሚመነጨው እና የተግባቦት ችግራችንን ተጠንቅቀን ነው ማስኬድ ያለብን ጴጥሮስ ስለ ንግግር በተለይ ሲናገር ትልቅ ደንን እንደሚያቃጥል በጣም ሀይለኛ እንደሆነ ነገር ይነግረናል እንደ ክብሪት ነው የሚመስለው እሱ ብቻ አይደለም ለነገሮች ያለን ዝንባሌ ለትዳር ጓደኛችን ያለን ለእሷ ያለን ዝንባሌ አስተሳሰባችን መነሻችን ሀሳብ ራሱ የእኛ የምናመልኩ አምላክ የብርሃን አምላክ ስለሆነ ዝንባሌያችን ይታይብናል ይሄ እንዳትስቱ ስለዚህ እነዚህ አሁን ያልናቸው ነገሮች ሁሉ ለግጭት መነሻ ዋና ዋና መንገዶች ናቸው ብለን እኛ እንደንት እናቀርባለን እንግዲህ እነኚህን ዋና ዋና የግጭት መምጫ መንገዶች ካወቅ ናቸው ከለየ ናቸው ከትዳር ጓደኛችን ብዙ መጠበቅ ወይም ይሄ ሀይ ኤክስፔክቴሽን የምንለው እንደገናም እግዚአብሔር በመካከላችን እንዳለ መካከለኛችን እንደሆነ መዘንጋት እና አንዳችን ለሌላችን መጠቋቆምና መታየት ብቻ እንደገናም ግልጽነትን አለመኖር ወይም ደግሞ አለማዳበር እንደገናም የግጭት መምጫ መንገዶችን ለይቶ አለማወቅና በስተ መጨረሻ የሚያነሳ ነው የተግባቦት ችግር ታስታውሱ እንደሆነ እዚሁ በመግቢያችን ላይ እንዳልነው እንደ መነሻ ሀሳብ ላይ ይሄ መደበኛ ተግባቦታችሁ በቤተሰባችሁ ውስጥ መደበኛ ግንኙነታችሁ ምን ይመስላል የሚለውንም ጭምር ሀሳብ ያነሳ ነው ከዚህ ከተግባቦት ችግር ጋር ግጭት ይፈጠራል የሚለውን ሀሳብ ለማለት ነው ሶ እነዚህን እንግዲህ ጠቅለል እያደረግን ያለነውን የግጭት መምጫ መንገዶች ናቸው ብለን በጣም ሜጀርሊ የወሰድ ናቸው እነዚህን ነጥቦች በምን መልኩ ስናስወግዳቸው ግጭት ማለት ችግር ነው ስለዚህ ችግር አብሮን እንዲኖር አብሮን እንዲዘልቅ ቦታ አናደላደልለትም አንፈቅድም ስለዚህ ይሄንን ግጭት ወይም ይሄንን ችግር በምን እናስወግድ አወቅ ነው ችግሩን መምጫ መንገዱን አወቅ ነው ስለዚህ እንደዚህ አይነት ነገሮችና መሰሎቹ በሚፈጠርበት ጊዜ ወይም በሚያጋጥመን ጊዜ በምን ሁኔታ ሪዞልቭ እናድርገው በምን መልኩ እንፍተው የሚለውን ሀሳብ ደግሞ ቀጥለን እንመለከታለን ለዚህ እንደ መግቢያ እንግዲህ የምናነሳው ወይም ደግሞ ከግጭት አፈታት ጋር ስናነሳ ሰዎች ግጭትን ለመፍታት የሚጠቀሙባቸውን የተለመዱ መንገዶች የቶቹ ናቸው የተለመዱት መንገዶቹን እናያለን ከዛም በኋላ ደግሞ መጽሐፍ ቅዱስ ስለነኛ ነገሮች ምን ይላል የሚለውን ደግሞ ለይተን እንድናይ ነው ስለዚህ የተለመዱት የግጭት መፍቻ መንገዶች ምንድን ናቸው ስንል የመጀመሪያው የግል ነገርን በመተው ለመስማማት መሞከር በቃ ትችዋለሁ ይህን ሀሳብን ያንስችዋለሁ በቃ በቃ ይቅርብኝ የኔ ጥቅም ይቅር እንጂ ብለን የምንለው የግል ነገርን በመተው ለመስማማት መሞከር አንድ ነው ምንድን ነው እያለን ያለ ነው የተለመዱ የግጭት መፍቻ መንገዶች ናቸው ቀጥሎ ያለው ሌላው ደግሞ የባለሙያ አስተያየትና ምክር መፈለግ በጣም ጥሩ ሀሳብ ነው ጥሩ መንገድ ነው ይህ እንግዲህ በሁለቱ ባለትዳሮች መካከል ያለው ውጥረት በጣም እየጨመረ ሲሄድ እንደ ሰው የራሳችንን መብቴ ብለን የምናስበው እውነትም መብቴ ምነው ነው ብዙ እኛ ከሱ የበለጠ አማካሪ ስላለ ከሰለሞን የሚበልጥ ጥበበኛ ስላለን ወደ ነው ነው የምናዘነብላችሁ ግን እንደ ሰው ግን ሲቸግረን ምናልባት ከውቀት ማጠር ይሆናል የምንጋጨው ያላየነው ነገር ይሆናል ብሎ ሰው እንደ ሰው የባለሙያ ምክር ጋር ይሄዳል እንደኛ ግን የሚቀጥለውን ደግሞ እንላለን ሌላው የተለመደው የሰዋዊ ወይም ደግሞ በሰዎች የተለመደው የግጭት መፍቻ መንገድ ግንኙነትን አላግባብ መጠቀም ግጭት ለማስወገድ ነው ግን ግንኙነትን አላግባብ መጠቀም ማለት አንዱ አንደኛው ላይ ጫና መፍጠር ስለዚህ ያንን ጫና በመፍጠር ግጭቱን ለማስቆም ግንኙነቱን ይሄንን ይሄን ካላደረግሽልኝ ይሄንን ካደረግሽልኝ ይሄን አደርጋለሁ ይሄን ካደረግክልኝ ይሄን ነገር እተዋለሁ ብሎ ያንን በመካከላቸው ያለውን ግንኙነት አላግባብ መጠቀም ወይም ደግሞ አንደኛው ሌላው ላይ ጫና ማሳደር አንዱ የግጭት መፍቻ መንገድ ነው እንግዲህ እንደየ አውዳችሁ ምን ማለት እንደሆነ ታስቡታላችሁ በቃ ይሄንን ነገር ከተውኩ ከተውክ ይሄን ለው ግጭት ለመፍታት ነው ግን እዛ ውስጥ ምንድነው የሚታየው ግንኙነትን አላግባብ እየተጠቀምንበት እንደሆነ እና ኖርማሊም የተለመደ መንገድ እንደሆነ ያው ሁላችን እናውቃለን። ሌላው ምክንያታዊ እና ስሜታዊ በመሆን ነው ሰው ግጭታችንን እናስወግዳለን ብሎ የሚያምነው ለምሳሌ ምክንያታዊ ስንል እንዲህ ስላረኩ ነው አይደለ ብለው አንድን ነገር አጠንጥኖ መያዝ ጫን አርጎ መያዝ ስሜታዊ ደግሞ ሲባል አኮርፋለው ስሜቴን ገልጻለው አለመስማማቴን ገልጻለው ከዛ በኋላ ወደ መስማማት እንመጣለን እነዚህ በጣም ሩቅ የሚመስሉ ግን ሁሉ ጊዜ በቤቶቻችን የምናረጋቸው ነገሮች ሊሆን ይችላሉ ደግሞ ኩርፊዋን ጀመረች ይላል የተኮረፈ ሰው ስለዚህ ኩርፊያ ተኮረፈ ማለት ተጣላችኝ ማለት ነው ስለዚህ ለሱ ደግሞ ሌላ ነገር ማድበስበሻ ይፈልጋል እንዲሁ ደግሞ በአንድ ሳይድ ደግሞ እንዲህ ካላረኩ እንዲህ ካልሆነ ብሎ ማስጨነቂያ ነገሮችን በማድረግ ግጭቶች የሚፈቱ ይመስለናል በአብዛኛው ጊዜ እንግዲህ እንደው ትንሽ እዚህ ሀሳብ ላይ ለማለት በተለመደ በተፈጥሯዊ ሁኔታችን ወንዶች በአብዛኛው ጊዜ ምክንያታዊ ናቸው ሴቶች ደግሞ ስሜታዊ ወይም ደግሞ ኢሞሽናል ሪሌትድ የሆኑ ነገሮች ለእኛ ይቀርቡናል ማለት ነው ይሄ ስሜታዊ ናት የሚለው ይሄ ኔጌቲቪቲ ያለው ሳይሆን ለስሜት የቀረቡ ነገሮች ለእኛ ቅርብ ናቸው ስለዚህ በአብዛኛው እንግዲህ ይሄ ማለታችን ወይም እንደየሁኔታው ሁኔታው አልፎ አልፎ ቢለያይም ወንዱ ሀሳቡ በቃ እንዲ አርጎ አቀናይቶ አርቲኩሌት አርጎ በመደርደር ግጭቱን ሊፈጠው ስቲል ላይፈታ ይችላል ስቲል ነገሩ ትክክል ሆን ይችላል ሴቷም ልክ እንደዛው ቃ ስሜታዊናት ለኢሞሽን እቀርባለሁ ስለዚህ ወያኮርፋለሁ ወይ ደግሞ አለቅሳለሁም አለኩ አለቅሳለሁ ስለዚህ ነገሩ ይፈታሉ ነገሩ ስለተለቀሰም ወይም ደግሞ ዲስክሩ እንዲ ስለተደረገ ሳይሆን ነገሩ በአግባብ መፈታት ስላለበት ወደ በኋላ እንመጣለን በዚህ መልኩ ሞር ግጭቶች ይሞከራሉ እንጂ ፍጹም የሆነ መፍትሄ አያመጡም ያው ወደ መፍትሄያችን ወይ ደግሞ ወዳልተለመዱት የእግዚአብሔር መንገዶች ስለምንመጣ ወደዛ እያቀባበል ናችሁ ነው እንግዲህ እዚህ ላይ ሌላኛው የተለመደው ቅድም ጆኔ የተናገረው ላይ ለማጠንጠን ነው ይሄን ሀሳብ የጨመርኩት እንግዲህ ሌላኛው የተለመደ የሰዎች ግጭት መፍቻ መንገድ አለመቻል ወይም መሸነፍ ሀይለኛው የሚበረታበት በቃ አልቻልኩም ተሸነፍኩ ይሄ እንትን አይደለም ነገሩ የግብ ግብ ጉዳይ አይደለም ግን ግጭት በጣም ረጅም ዘመን ከኛ ጋር ስለሚፈጅ ኢሹ አብረን እስከ ዘመናችን ስለምንኖር አንዲቷ ግጭት እያለች አመታት የማስቆጠር ነገር አለና በቃ ትቸዋለሁ ተሸንፍ ያለሁ ማለት ከዛስ ኃይለኛው ደግሞ አሸናፊው ማለት ነው ባኒ ሲሽን ከላይ ባልናቸውም ወይም በመሳሰሉት ሁኔታ አሸነፍኩ ባዩ ደግሞ በርትቶ የሚኖርበት ነው እሱ በመቼም ሁኔታ ውስጥ በቤተሰብ ውስጥ ዘላቂ መፍትሄና ዘላቂ ሰላምን አያመጣም ለጊዜው ግን ያመጣ ጭምር ሊመስል ይችላል ይሄ የተለመደ ነው በቃ ኃይለኛው እሱ ተናገረ ማለት ግጭቱ ተፈታ ነው ሪሊ ተፈቷለሁ የሚለውን ወደ በኋላ በደንብ እናያለን ወይም ደግሞ ለአእምሯችን ስንነግረው ያልተፈቱና ቁጭ ያሉ ችግሮች ሀይለኛ የበረታ ሀይለኛ ብዙ እየተናገረ እያለ እያሸነፈ ያልተፈቱ ችግሮች ያሏችሁ ቤቶች ያሏችሁ ትዳሮች እንዳላችሁ እንግዲህ ግልጽ ነው ማን እየተናገረ ነው የሚለውን እንግዲህ እናንተ ታውቃላችሁ ሌላው የተዘጋ በር የተከፈተ በር እነዚህ ደግሞ የምንላቸው እንደ ክርስቲያን የምንላቸው ነገሮች አሉ ለምሳሌ በአንድ ጉዳይ ላይ አንስማማም ካልተስማማን ደግሞ ብዙ ተነጋግረንበት በኋላ ውጥ ነገሮችን ነው የምንጠብቀው እንዲህ ከሆነ ብለን እንዲህ ከሆነ ከተሳካ እውነት የዚህ ሰው ሀሳብ ነው የሚጸናው ካልተሳካ ደግሞ የዚ ሀሳብ ነው የሚጸናው ብለን በዛ ለመስማማት እንሞክራለን ይሄም አሁን ምነኛ ነው ሰውኛ የግጭት አፈታት ነው ማለት ነው የእግዚአብሔር አይደለም ግን ሰዎች ችግራቸውን በዚህ ይፈታሉ ግጭቶቻቸውን በእነዚህ ነጥቦች ለማስወገድ ይሞክራሉ ዋናው ሀሳብ እሱ ነው እንዲህ ካለን እንግዲህ የእግዚአብሔር ሀሳብስ ምንድ እንዴት ነው ግጭቶቻችንን ወይም አለመግባባቶቻችንን ቃላቶቹ ትንሽ ጠበቅ ያሉ ይመስላሉ ግጭት አለመግባባት እንዲ እንዲ ስንል እንዴት ነው የሚፈታው የሚለውን ነገር ደግሞ እናያለን እንግዲህ በዚህ ሳምንት ያየናቸው ይህን እነዚህን ይመስላሉ የሰዎች ግጭት አፈጣት ይህን ይመስላል ደሞ እግዚአብሔራዊ ወይም መጽሐፍ ቅዱሳዊ የግጭት አፈጣት ምን ይመስላል የሚለውን በሚቀጥለው ሳምንት እንመለከታቸዋለን ውድ ተመልካቾቻችን ከኛ ጋር ስለነበራችሁ እጅግ እናመሰግናለን ሰላም አሉ